ጌታን ስቃይ ተቀበሉ። ኢየሱስ ክርስቶስ እግዚአብሔር ነው ብለው መሰከሩ። እንደ ሻማ ቀልጠው እንደ ሻማ ቀልጠው በድንጋይ ተወግረው ለአንበሳ ተጥለው በመጋዝ በስለት ሞቱ ተቆራርጠው። ደማቸው በምድር ፈሰሰ እንደ ውሃ ከሰማይ እያዩ ትልቁን አማ የመስቀሉ ነገር ሕይወት ነው እያሉ ቅዱሳን ስቃይ ተቀበሉ። ኢየሱስ ክርስቶስ እግዚአብሔር ነው ብለው መሰከሩ። እንደ ሻማ ቀልጠው እንደ ሻማ ቀልጠው በስደት በወኒ ማቀቁ በችግር ክብርን እንዲያገኙ በላይኛው አገር የቁልቁል ተሰቅለው ተሰቃዩ በጣም ንቀዋታልና ፍጹም ይቺን ዓለም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላ ዓለም የምትገኙ ኦርቶዶክሳውያን እናት አባቶች እህት ወንድሞች ሁላችሁ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም በቅዱሳኑ አንደበት የተመሰገነ ይሁን። በዚህ ዕለት ጥር 4 ቀን ዮሐንስ ወልደ ነጎድጓድ የተሰወረበት ወይም የፈለሰበት ዕለት ነው። ስለዚህ የእርሱን ገርልና ስንክሳሩን በድምፅ አሰማችኋለሁ ወይም በንባብ። ስለዚህ ከመጽሐፈ ስንክሳርና ከገርለ ሐዋርያት ላይ የዮሐንስ ወልደ ነጎድጓድን የሚመለከተውን ክፍል ገርሉን በድምፅ በንባብ አሰማችኋለሁ። ለሁሉም ረድኤተ እግዚአብሔር ከሁላችን ጋር ይሁን፣ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 4 ቀን በዚህ ዕለት የክብር ባለቤት ጌታችን ኢየሱስ ክርስቶስ የሚወደው የከበረና የተመሰገነ ወንጌልን የጻፈ የሐዋርያው የቅዱስ ዮሐንስ የፍልሰቱ መታሰቢያ ሆነ። ለዚህም ቅዱስ ወደ እስያ ሀገር ይሄድ ዘንድ ዕጣ በወጣ ጊዜ እጅግ አዝኖ አለቀሰ። እነርሱ እጅግ ክፉዎች፣ ከሃዲዎች፣ ልባቸው የደነደነ መሆናቸውን አውቋልና። ነገር ግን ከጌታችን ኃይልን መጽናናትን አግኝቶ ከደቀ መዝሙሩ ከአብሮኮሮስ ጋር ወጥቶ ወደ ክፍሉ ሄደ። ወደ ኤፌሶንም ሊሄድ ወዶ በመርከብ ላይ ተሳፈረ። መርከቡም ተሰበረና እያንዳንዱ በመርከብ ስባሪ ሰሌዳ ላይ ተንጠላጠሉ። ደቀ መዝሙሩንም አብሮኮሮስንም የባህሩ ማዕበል ወደ አንዲት ደሴት አደረሰው። ቅዱስ ዮሐንስ ግን በባህሩ ማዕበል መካከል 40 መዓልትና 40 ሌሊት ኖረ። ከዚህም በኋላ ደቀ መዝሙሩ አብሮኮሮስ ወዳለበት ወደ የብስ ባህሩ ተፋው። ስለ መገናኘታቸውም እግዚአብሔርን አመሰገኑት። በዚህም ጊዜ ተነስተው ወደ ኤፌሶን ከተማ ገቡ። ነገር ግን በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ይሰብኩ ዘንድ አልተቻላቸውም። በዚያ ያሉ ሰዎች እጅግ ክፎች ናቸውና። ስለዚህም ምክንያት ፈጥረው ዮሐንስ ሮምና ለምትባል ሴት የውሽባ ቤት እሳትን የሚያነድ ሆነ። ረዱ አብሮኮሮስም እቃ ጣቢ ሆነ እንጂ ያቺ ሴትም እጅግ ታሰቃያቸው ነበረ። መጻተኞችም ስለሆኑ ታጎሳቁላቸዋለች፣ ትደበድባቸዋለች፣ ትረግማቸዋለች። ባሮቿም እንደሆኑ ጽፈውላታልና ለእርሷ ባሮች አደረገቻቸው። በዚህም በታላቅ ጉስቁልና ውስጥ ኖሩ። ከዚህም በኋላ በአንዲት ዕለት ይታጠብ ዘንድ የአገረ ገዢው ልጅ ገባ። በዚያም የውሽባ ቤት ከተሰራ ጀምሮ የሰይጣን ኃይል አለ። የመኮንኑንም ልጅ አንቆ ገደለው። በዚህም ጊዜ የአገር ሰዎች ለዚያ ለሞተው ሊያለቅሱለት ተሰበሰቡ። የከበረ ዮሐንስም ከእርሳቸው ጋር መጥቶ እንደ ሰው ሁሉ ሊያይ በዚያ ቆመ።
ሮምናን ባየችው ጊዜ ረገመችው። አንተስ በጌታዬ ልጅ ሞት ደስ ብሎ ልትዘብትብኝ የመጣህን አለችው። ቅዱሱ ዮሐንስ ግን በቅንነት አይዞሽ አትዘኚ አላት። ይህንንም ብሎ ወደ ሞተው ቀረብ ብሎ በመስቀል ምልክት አማተበበት፣ በፊቱ ላይም እፍ አለበት። በዚያን ጊዜም ያ የሞተው ድኖ ተነሳ። የአገር ሰዎችም ደነገጡ። ሮምናም ወዮልኝ፣ እግዚአብሔር የሚሉት አምላክ አንተ ነህን አለች። እርሱም እኔ አይደለሁም፣ እኔ አገልጋዩን ሐዋርያው ነኝ እንጂ አላት። በእርሱ ላይ የሰራችውንም በደል ሁሉ ይቅር ይሏት ዘንድ መሪር ለቅሶን በማልቀስ ሐዋርያትን ለመነቻቸው። እነርሱም አረጋጓት አጽናኗትም። ከሀገር ሰዎችም ብዙዎቹ በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም አጠመቃቸው። በፊታቸውም ብዙዎች የሆኑ ድንቅ ተአምራትን አደረገ። ይህንንም አይተው የሀገሩ ሰዎች ሁሉም በጌታችን አመኑ፣ ከጣዖት አገልጋዮች በቀር። እነርሱም ሰይጣን በእርሱ ላይ ስለሚያነሳሳቸው ሊገድሉት ይሹ ነበረ። ነገር ግን ምርጦቹን እግዚአብሔር ጠበቃቸው። የከበረ ዮሐንስም ሁሉንም እግዚአብሔርን ወደ ማወቅ እስከመለሳቸው ድረስ ታላቅ ድካምና ጭንቅ የሆነ መከራ ደረሰበት። የከበረ ሐዋርያ ጳውሎስም ስለ ልቡናቸው ደንዳናነት፣ ጣዖታትን ስለ መውደዳቸውም ስለ እነርሱ መስክሯል። እርሱ ዮሐንስ በታላቅ ድካም ወደ ቀናች ሃይማኖት መለሳቸው። ከዚህም በኋላ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ሾመላቸው። ከዚህም በኋላ ከእስያ በዙሪያዋ ወዳሉ ሀገሮች ሁሉ ወጥቶ አስተማረ፣ እግዚአብሔርንም ወደ ማወቅ መለሳቸው። ይህም የከበረ የተመሰገነ ዮሐንስ በዚህ ዓለም 90 ዓመት ኖረ እንጂ እጅግም ሸመገለ። ነገር ግን እንደ ባልንጀሮቹ ሐዋርያት በመሰየፍ ሞትን አልቀመሰም። ስለ ድንግልናው፣ ስለ ንጽህናው ይህ ሆነ። ሁሉም በክብር ይስተካከሉ ዘንድ እርሱ ወንጌልን ቀለምሲስ የሚባለውን ራእይ 3 መልእክታትን የጻፈ ነው። እራት ሲበሉ በጌታ በኢየሱስ አጠገብ የተቀመጠውና አቤቱ የሚያስይዝህ ማን ነው ያለው ይህ እርሱ ነው። ጌታችንም በተሰቀለ ጊዜ ከእመቤታችን ቅድስት ድንግል ማርያም ጋር በመስቀሉ አጠገብ የቆመ እናቱንም እነሆ ልጅሽ ያላት፣ እርሱን ደቀ መዝሙሩንም እነኋት እናትህ ያለው ነው። ጴጥሮስም እርሱን ሲከተለው ባየው ጊዜ ስለ እርሱ ጌታ ኢየሱስን አቤቱ ይህስ እንዴት ነው ብሎ የተናገረ ጌታ ኢየሱስም እስክመጣ ድረስ ይኖር ዘንድ ከወደድሁ አንተ ምን አለህ? አንተ ግን ተከተለኝ ያለለት ይህ ነው። የተመሰገነ ዮሐንስም ከዚህ ዓለም የሚወጣበት ሰዓት እንደቀረበ ባወቀ ጊዜ ሕዝቡን ጠራቸው። ጸሎትንም ጸለየና ኅብስቱን ባርኮ ቆረሰ። ይህም የጌታችን ቅዱስ ሥጋውን ክቡር ደሙን ሰጣቸው። በቀናች ሃይማኖትም እንዲጸኑ በሃይማኖት ባረካቸው አጽናናቸውም። ከዚህም በኋላ ደቀ መዝሙሩ አቡቀለምሲስን ከወንድሞችም ሌሎች 2 መቆፈሪያ ይዘው ይከተሉት ዘንድ አዘዘ። ከኤፌሶን ከተማም ውጪ ወጣ፣ ጉድጓድ እንዲቆፍሩም አዘዘ። ከውስጧም ወርዶ ቆመ፣ ልብሱንም አስወረደ። ከአንድ የበፍታ ቀሚስ በቀር አላስቀረም። እጆቹን አንስቶ ጸለየና ወደ ከተማዋ ይመለሱ ዘንድ አሰናበታቸው። በክርስቶስም ሃይማኖት ይጸኑ ዘንድ ለሕዝቡ ይነግሯቸው ዘንድ አዘዛቸው። በጎ ስራዎችንም ይሰሩ ዘንድ ጌታችን ለሁሉም እንደ ስራው ይከፍለው ዘንድ አለውና። ሁለተኛም እንዲህ አላቸው፣ እኔ ከሁላችሁም ደም ንጹሕ ነኝ። ከእግዚአብሔር ትእዛዝና ሕግ ሳልነግራችሁ የተውኩት ምንም የለምና እናንተም ከእንግዲህ ከቶ ፊቴን አታዩኝም። ይህንንም አላቸው። ይህንንም በተናገረ ጊዜ አለቀሱ። እጆቹንና እግሮቹን ስመው በጉድጓድ ውስጥ ትተውት ወደ መንደር ተመለሱና የሆነውን ሁሉ ለሰዎቹ ነገሯቸው። ሁሉም ደንግጠው መጡ። ነገር ግን ልብስና ጫማ እንጂ መቃብሩን አላገኙትም፣ እጅግም አደነቁ። ደቀ መዝሙሩ ዮሐንስን በዚህ በጎ እረፍት ያሳረፈው እግዚአብሔርንም አመሰገኑት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ አባት በቅዱስ ዮሐንስ በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህ ዕለት የከበሩ የጊዮርጊስ የሊቀ ጳጳሳት ማርቴና፣ የሰማዕት ታኦድራ፣ የአባ ሊቃኖስ የቀውስጦስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ተጋዳይ የሆነ በበትር ሳይመታ በጥላው ከይሲን የገደለ የደብረ ቢዘኑ አባ ናርዶስ የእረፍቱ መታሰቢያ ነው። እርሱም እግሮቹ እስከ አበጡ ድረስ ጸሎትንና መቆምን ያዘወትር ነበር። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ አባት ጸሎት ይማረን ለዘላለሙ አሚን። እሺ፣ መጽሐፈ ስንክሳሩ በዚህ መልኩ የዕለቱን ታስበው የሚውሉ ቅዱሳንን ይዘክራቸዋል። በድጋሚ የልዑል እግዚአብሔር ስም የተመሰገነ ይሁን። ከዚህ ቀጥሎ ወደ
ገርላቱ እንሂድና ገርለ ቅዱስ ዮሐንስ እናያለን። አንደም ላክ በሆነ በአብ ወልድ በመንፈስ ቅዱስ ስም የሚነበብ ወንጌላዊ የዘብዲዮስ ልጅ የቅዱስ ዮሐንስ አገልግሎቱን ከዚህ ዓለም ወደ እግዚአብሔር መፍለሱን የሚናገር ድርሳን ይህ ነው። የዲያቆናቱ አለቃ የሰማዕታት የመጀመሪያ እስጢፋኖስ ዘመድ ቅዱስ አብሮኮሮስም ጻፈው። በእግዚአብሔር ፈቃድ ምእመናንን ያገለግሉ ዘንድ ሐዋርያት ከሾማቸው ከሰባቱ መልእክተኞች አንዱ ነው። የቅዱስ ዮሐንስ አማላጅነቱ ከሁላችን ጋር ትኑር ለዘላለሙ አሜን። ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ሐዋርያት ወደ እመቤታችን ማርያም መቃብር ተሰበሰቡ። ቅዱስ ጴጥሮስም ወንድሞቼ የሕዝቡን ሃይማኖት እናስተምር ዘንድ በአብ ወልድ በመንፈስ ቅዱስ ስምም እናጠምቃቸው ዘንድ ጌታችን ኢየሱስ ክርስቶስ እንዳዘዘን እናንተ ታውቃላችሁ። መንፈስ ቅዱስን ወደ እኛ ከላከ በኋላም ስላዘዘን ነገር የጠየቅነው የለም። እናቱ ከዚህ ዓለም በመለየቷም ጽኑ ሐዘን አገኘን። እርሷም የሁላችን እናት የምእመናን ሁሉ እናት ናትና አላቸው። የተወደዳችሁ ወንድሞቼ ሆይ መምህራችን ያዘዘንን ትእዛዝ ለዓለም ሁሉ እናዳርስ ዘንድ በስላሴ ፈቃድ ዛሬ ነው። እነሆ እኔ እንደ በግ በተኩላዎች መካከል እልካችኋለሁኝ። እንደ እባብ ጥበበኞች፣ እንደ ርግብ የዋሆች ሆኑ። ያለውንም ቃሉን አስቡ። ሰው እባብን ለመግደል በሚሻ ጊዜ እባብ ራሱን ጠብቆ ስራውን ይሰጣል። እንደዚሁ ሁሉ እኛም ስጋችንን ለሞት እንስጥ፣ ለቀናች ለዚች ሃይማኖታችንም ራሳችንን እንጠብቅ። እንደዚህም ሁሉ ርግብም ገዢዎች ልጆቿን በሚይዙባት ጊዜ በእነርሱ ላይ አትቀየምም። እነሆም ተረዳሁ፣ እኔን ከጠሉኝ እናንተንም ይጠሏችኋል ብሏልና። ዳግመኛም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ስለ እርሱ ቢያሳዝኗችሁም እኔ ከእናንተ ጋር እሆናለሁ ብሏልና። ጌታችንም ያዕቆብም መለሰ፣ አባታችን ጴጥሮስ ሆይ በዚህ ተግባር ተጋድሎህ ያማረ ነው አለ። ቅዱስ ጴጥሮስም እንዲህ ብሎ መለሰ፣ በዚህ ሀገር ትቀመጥ ዘንድ እጣ ይህች ናት፣ ከእርሷ ትለያለህ አለው። እጣም ተጣጣለ። በእርሷም ለማስተማር ወደ እስያ ይሄድ ዘንድ እጣው ለዮሐንስ ወጣ። ይህም በእርሱ ዘንድ ፈጽሞ ድንቅ ሆነ። ሶስት ጊዜም ተነፈሰ፣ እንባውንም በመሬት ላይ ወረደ፣ ለሐዋርያውም ሰገደ። ቅዱስ ጴጥሮስም መለሰ፣ እኛ ዘወትር እንደ አባት እንመለከታለን፣ በመታገስህም እንመስልሃለን። ይህንን ተግባር ለምን አደረግሁ? የሁላችንን ሐሳብ ለምን አስከፋህ? አለው። ቅዱስ ዮሐንስም በእንባ መለሰ፣ አባቴ ጴጥሮስ ሆይ በዚህች ዕለት እኔ ብዙ አጥፍቻለሁ፣ በባህር ብዙ ችግር ያገኘኝ ዘንድ አለውና። ነገር ግን የተወደዳቸው ወንድሞች ሆይ እግዚአብሔር ይቅር ይለኝ ዘንድ ስለ እኔ ጸልዩ። ሐዋርያት ሆይ ፈጥናችሁ ተሰብሰቡ አለ። ያን ጊዜም የጌታችን ወንድም ያዕቆብ በእነርሱ ላይ ይጸልይ ዘንድ ለመነው። ይህንንም ባደረገ ጊዜ መንፈሳዊ በሆነች ሰላምታ ሰላም ተባባሉ። ከሰባ ሁለቱ ደቀ መዛሙርትም ለሁሉም ለእያንዳንዱ ሰጡ። ለእኔም ብፁዕ የሚሆን መምህሬ ቅዱስ ዮሐንስን እከተለው ዘንድ እጣ ወጣልኝ። ከኢየሩሳሌምም ወጥተንም ወደ ኤፌሶን ደረስን። በዳቢታም ሶስት ቀን ቆየን። ገንዘብ ዕቃ በሞላበት ከግብፅ በመጣ መርከብም ተሳፈርን። ወጥተንም በውስጡ ተቀመጥን። ዮሐንስም ማስተማር ጀመረ። ልጄ አቡቀለምሲስ ወይ በዚች ባህር ጽኑ መከራ ያገኘናል፣ ሰውነታችንም ትሰቃያለች አለኝ። ነገር ግን ሞትም ይሁን ሕይወት በእግዚአብሔር ዘንድ አልተገለጠልኝም። ከባህሩ ስቃይ የማልድን ከሆነ ግን ወደ እስያ ሂድ። ኤፌሶን ደርሰህም በዚያ ሁለት ወር ትቀመጣለህ። ወደ አንተ በተመለስኩ ጊዜም ከሁለት ወር በኋላ መልእክታችን እንፈጽማለን። ሁለት ወር ካለፈ ወደ አንተም ካልተመለስኩ ግን ልጄ ሆይ የጌታችን ወንድም ያዕቆብ ወዳለበት ወደ ኢየሩሳሌም ተመለስ፣ እንደሚልህም አድርግ አለው። በዚያችም ዕለት ቅዱስ ዮሐንስ እንደተናገረው ሆነ። ስለዚህም በመርከቡ ጽኑ ነፋስ ተነሳ፣ መርከቢቱም እጅግ ተናወጸች። ከዚያችም ቀን ጀምሮ ለአስር ቀን ያህል እስከ ሌሊቱ ሶስት ሰዓት ድረስ በዚህ ስቃይ ውስጥ ቆየ። መርከቢቱም ተሰበረች። እነዚያ ወንዶችም ከመርከቡ ስባሪ እንጨት ወጡ። እኔም ከእነርሱ ጋር ተንጠላጠልኩ። የመርከቡ ዕቃ በውስጡ ያለውንም ሁሉ ተበታተነ። እግዚአብሔርም ሁኔታዎችን ሁሉ ይመለከት ነበረ። እንደ በጎቹን እንደሚመላለስ እረኛም ፍጥረቱን ያረጋጋ ነበረ። እንደዚሁም ሁሉ እኛንም ከእኛ በእንጨት የተሰቀለውን እያንዳንዱን ሁሉ ባህር ውሃን ወደ ወደብ እንደሚተፋ አዳነን። ከቀኑ በሶስት ሰዓትም ማዕበሉ በአስራ አምስት ምዕራፍ ወደምትሆን ወደ ሰላውግያ ጣለን። ይህችም የአንጾኪያ ሀገሮች ክፍል ናት። የዳኑትም ወንዶችም ቁጥር 47 ነበሩ። ከባህር ማዶ በደረስን ጊዜም
ከፍርጎቱ ከረሃቡ ከድካሙ የተነሳ አንዱ ከአንዳችን ጋር መነጋገር አልቻልንም። ከሰባት ሰዓት እስከ 9 ሰዓት ድረስም ከመሬት ላይ ወድቀን ነበር። አባቴ ዮሐንስ ግን አልነበረም። ህሊናችን በተሰበሰበበት ጊዜም በባህር ከእኔ ጋራ የሰጠሙ ተነሱብኝ። ነገሩ ሁሉ ክፉ ነው። ከአንተ ጋራ የነበረው ሰው ጠንቋይ ነው። እንዲህ አይነቱን ክፉ ስራ አደረገ። መርከቡንም አሰጠመው። በውስጡ ያለ ገንዘብም ሁሉ ይዞም ሸሸ። ወደ እኛ የማታመጣው ከሆነ ይገርልህ ዘንድ ወደ ሀገሩ ገዥ እንወስድሃለን። ከጓደኛህ ጋር ብቻ በቀር ከመርከብ የነበሩት ሁሉ ደርሰዋልና አሉኝ። የሀገሩ ሰዎችም በእኔ ጉዳይ አገዟቸው፣ በቃላቸውም አመኑ። በእስር ቤትም አስቀመጡኝ፣ ክፉንም ነገር ሁሉ ነገሩኝ። አንተ ከየት ነህ? ነገድህስ የት ነው? ጥበብህስ ምንድን ነው? የምትጠራበት ስምህስ ማን ነው? ከመግረፋችን በፊት አስቀድመህ እውነቱን አሳውቀን አሉኝ። እኔ ክርስቲያን ነኝ አልኳቸው። በይሁዳ የሚኖሩትም ሁሉ ሰሙ። ስሜም አቡቀለምሲስ ነው። እኔም በባህር ከተሰበሰቡት ጋራ ሰጠምሁኝ። እኔ አሁንም እኔ ከሁሉም ጋራ አለሁ አላቸው። ሊቃውንቱም በእውነት ከጓደኛህ ውጪ በመርከብ ያሉት ሁሉ እንዴት ዳኑ? እናንተ ጠንቋዮች ናችሁ። በጥንቁልናችሁ መርከቡን አሰጠማችሁ፣ ያውቅ ዘንድም ሰውን አልተዋችሁም። እነሆም ዛሬ አንተ ተገኘህ። እርስ በርሳችሁ እንደተስማማችሁን ጓደኛህ በእውነት በመርከብ ያለውን ንብረት ሁሉ ይዞ ሄዷል። እናንተ ክፉ አድራጊዎች ናችሁ፣ በእጃችሁም ብዙ የግድያ ደም አለ አሉት። ጓደኛህንም እነሆ ባህር ውጦታል፣ የአንተ የስራህ ክፋትም በእኛ ላይ በስቷል። ከባህር ከዳንክ በኋላም ዛሬ በዚህች ሀገር ትጠፋለች። እነርሱም እኔም ፈጽመው አስፈሩኝ። ጓደኛህ የት አለ አሉኝ። እኔም ስለዚህ መራራ እንባን አለቀስኩኝ። እኔ የጌታችን የኢየሱስ ክርስቶስ ሐዋርያ እንደሆንኩ ነገርኳቸው። ለሐዋርያት እንደወጣውም የመምህር ዕጣ በእስያ ወጣ። ከመርከቡ ከመጓፋችን አስቀድሞ በእኛ ላይ የሚደርስብንን ሁሉ ነገረኝ። ወደ ኤፌሶን እንድንሄድ አዘዘኝ። የቀኖችን ቁጥርም ወሰነ። ቀኗ ባለቀች ጊዜም ወደ እኔ አልመጣም። እኔ ወደ ሀገሩ መለሳለሁ። መምህሬም እኔ ጠንቋይ አይደለንም፣ ነገር ግን እኛ በእውነት ግልጽ የሆንን ክርስቲያኖች ነን አለ። ከዚህም በኋላ ገንዘቡን ያስጭ ዘንድ ስሙ ሰላውግዮስ የተባለ መልእክተኛ ከንጉሱ ባለሟሎች ከአንጾኪያ መጣ። ከእኔ ይህ ነገር በሰማ ጊዜ ያባረሩኝ ዘንድ ሊቃውንቱን አዘዘ። እንዳዘዛቸውም አደረጉ። 40 ቀንም ተጓዝኩኝ፣ እስያም ደረስኩ። ከባህር ማዶ ወዳለች ሰፊ ሜዳም ደረስኩ። የዚያችን ምድር ስምም መርምራኦን ይባላል። እኔም ከስቃይና ከሐዘን አርፍ ዘንድ ከባህሩ ካለው የባህር ማዕዘን ላይ ተቀመጥኩኝ። እኔም ፈጽሜ ትንሽ ተኛሁ። ዓይኖቼንም ገልጬ በባህር ማዕበል ሞገዱ ተመለከትኩኝ። አባቴ ዮሐንስንም ከእርሱ ጣለው። ባየሁትም ጊዜም እጁን ይዘው ዘንድ ፈጥኜ ተነሳው። ለማዳንና አባቴ ዮሐንስ መሆኑን ለመረዳትም ፈጥኜ ተነሳው። በቀረብኩም ጊዜ ይዘው ዘንድ እጄን ዘረጋሁ። እርሱም ወደ እኔ ለመምጣት ፈጠነ። ባየሁትም ጊዜ ታላቅ ደስታን ተደሰትኩኝ። አቀፍሁትም፣ በአንድነትም ተላቀስን፣ እግዚአብሔርን አመሰገንን። ተስፋ ከቆረጥንበት የሰበሰበን ጸጋውንም አደነቅን። ትንሽ ካረፈ በኋላም ልቦናው ተመለሰለት። እርስ በርሳችንም በእኛ ላይ የደረሰውን ሁሉ ተነጋገርን። እርሱም አወቀኝ። በባህር ውስጥም 40 ቀንና 40 ሌሊት ቆይቷልና በእኔ ላይ የደረሰብኝን ነገር ሁሉ ነገርኩት። በአንድነትም ተቀመጥን። መርምራኦን ከምትባል ምድር ዳርቻም ደረስን። እህልም ለመንን፣ እንጀራም ውሃም ሰጡን። በላንም ጠጣንም፣ ልቦናችንም ተጽናና። ወደ ኤፌሶንም መንገድ ሄድን፣ ወደ ከተማውም ገባን። ከከተማውም አስቀድሞ ከሚገኘው የአርዳሚስ ማደሪያ ከሚባለው ቦታ ተቀመጥን። ዲዮስቆሪዶስ ለተባለው የሀገሩ ገዥም መታጠቢያ ነበረው። አባቴ ዮሐንስም ልጅ ሆይ ከዚህ ሀገር አንዱንም አታውቅም። እኛ ማንነን? ያየነውም ምንም ነገር የለም። እግዚአብሔር እንድንገልጥ እንድናስተምርም መንገድ እንድናገኝ ይሻልና አለኝ። ይህን ነገር ሲነግረኝ የምታስፈራ ሴት ወደ እኛ መጣች። ይህችም ንጽህናን የምታድል ቤተ ክርስቲያን ናት። ሴትየዋም አለማውያን ልጆችን ያልወለደች መካን ነበረች። እንደ ሴት በቅሎ ስጋዋ ግዙፍ ነው። በኃይሏም ትተማመን ነበር። በመታጠቢያ ቤቱም የሚላላኩትን አገልጋዮችም በእጆቿ ትመታቸው ነበረ። ለአንድ ሰዓት ያርፉ ዘንድም አታሳርፋቸውም ነበር። ስለዚህችም ሴት ይነጋገሩ ነበረ። ወደ ጠብ ወጥታም ትጋደል ነበረ። በእጆቿም በኃይል ድንጋዮችን ትወረውር ነበር። እርሷም
በተግባራትም መካ ነበር ጥበበኛ እንደሆነችም ታስብ ነበር ወደ እርሷ የሚመለከቱትን ታስታቸው ዘንድም ትኳኳል ነበር ተቀምጠን ሳለን ወዲያኛ በተመለከተሽ ጊዜም ልብሳችን የቆስ የጎሰቆለ ነበር በልቧም አዘነችን እኛም ነጋዴዎች እንደሆነን አሰበች ተረዳችን በመታጠቢያ ቤቱም እንድንደክም አደረገች አባቴ ዮሐንስም ሰውዬ ሆይ ከወዴት ነህ አለችው እኔ ከሩቅ አገር ነኝ አላት ወገኖችስ ከየት ናቸው አለችው እሱም እኔ ክርስቲያን ነኝ አላት ለመታጠቢያ ቤቱ አንዳጅ ለመሆን ትፈልጋለህን እኔም ደሞዝን ሰጣለሁ አለችው እርሱም እሺ አላት ወደ እኔ መለስ ብላ አንተስ ምን ትላለህ አለችኝ አባቴ ዮሐንስ ወንድሜ ነው አላት መታጠቢያ ቤቱን የሚያጸዳ እንዲሆንሻለሁ አለችው በአንድነትም ወደ መታጠቢያ ቤቱ አመጣችን አባቴ ዮሐንስን የመታጠቢያ ቤቱ አንዳጅ አደረገችው እኔንም አጣቢ አደረገችኝ ሶስት ብስትም ሰጠችን አራት ቀን ያህልም ተቀመጥን አባቴ ዮሐንስም ማንደድ አልቻለበትም ይዛም ከመሬት ጣለችው ከሀገር የሸሸህ ክፉ አገልጋይ ሆይ ጥፋ ህይወትም አይገባህም እያለች ምህረት በሌለበት ጽኑ አመታት መታችው እንደማትችል ስታውቅ በዚህ ሥራ ትገባ ዘንድ ለምን ደፈርክ አለችው እኔ ሮምናን ታሸንፋት ዘንድ ወደ እኔ የመጣህበት ሥራህን ተመልክቼ ዜናዋ በደረሰባት በሮሚያ ሀገር ከእጆቼ መዳን አይቻልህም አንተ አገልጋይ ነህና አንተ ትበላና ትጠጣ ዘንድ ጎበዝ ነህ በሥራህ ጊዜ ግን ሰነፍ ነህ ይህ ክፉ ልማድ ከአንተ አርቅ መልካሙን የሮምናን መልእክትህ አድርግ አለች አባቴ ዮሐንስን ይህን ክፉ ነገር ስትናገር በሰማሁና በትሮንም ድብደባውንም በተመለከትኩ ጊዜ ጽኑ ሐዘንን አዘንኩ አባቴ ዮሐንስንም ሳዝን በተመለከተኝ ጊዜ ልጅ አብሮ ኮሮስ ወይ እንደዚህ ለምን አሰብክ በባህር እንደሰጠምህ አታውቅምን እኔ በጥልቅ ባህር 40 ቀን ተቀመጥኩ በእግዚአብሔር ቸርነትም ዳንኩኝ አንተ ግን ባበደችና ቁጣዋ ጥቂት በመትሆነ በአንዲት ሴት ጥፊ አዘንከነ ወደ ሥራህ ተመለስ በፍጥነትም ሥራ አለኝ ጌታችን ኢየሱስ ክርስቶስ በጥፊ ተመቷልና በፊቱም ተፍተውበታልና ገርፈውም ሰቅለውታልና ፍጥረቶቹ እኛንም በደሙ አዳነን ከኃጢአት ብቻ በቀርም እኛን መሰለ ስለዚህ ሁሉ ነገር አስቀድሞ ነገረን ሁሉ ያገኘናል ነገር ግን በመታገሳችን ነፍሳችንን እንጠቅማለን አለኝ ከርሱም ይሄን በሰማሁ ጊዜ ሮምና ወደ አዘዘችኝ ተግባር ተመለስኩ ከዚያች ቀን በኋላ በማግስቱ ሮምና ወደ አባቴ ወደ ዮሐንስ መጣች ልትለብስ ከፈለክ እኔ ሰጣለሁ ነገር ግን ሥራህን አሳምር አለችው አባቴ ዮሐንስም መለሰና እንዲህ አላት የሰጠሽኝ ይበቃኛል ሥራዬንም አሳምራለሁ አላት እርሷም የተሰበሰቡት ለምን ይሰድቡሃል ሥራህን ስለማታሳምር ነው እንጂ አለችው እርሱም መለሰና እንዲህ አላት በመጀመሪያ ይህ ጥበብ አልነበረኝም ስለዚህም ውቀቴ ጥቂት ነው በተቀመጥኩ ጊዜም መልካም ሥራ እንዳለኝ እንደምሰራ ታውቂያለሽ በመጀመሪያ ጊዜ ማንኛውም ሥራ አስቸጋሪ ነውና አላት ይህንንም ከእርሱ በሰማስ ጊዜ ወደ ቤቷ ተመለሰች ሁሉን የሚጠላ ሰይጣንም በሮምና አምሳል ለአባቴ ለዮሐንስ ተገለጸ ፍጹም ሰነፍ ሆይ ሥራህን ለምን አታሳምርም እነሆ ሥራህ አበላሸህ እታገስህ ዘንድም አይቻለኝም በውስጡ እንዳልጨምርህ ማንደጃውን አሳምር ይህችን ብርሃንም ለዘላለሙ አታያትም በሕይወት ትኖር ዘንድ አይገባህም ላይህም አልሻምና መፀኛ ሆይ ውጣ ሰውዬህንም ውሰድ ከሥራ ክፋት የተነሳ ከእኛ ወደ አገርህ ሂድ አለው ሰይጣንም አባቴ ዮሐንስን ይመታው ዘንድ እሳት የሚጭሩበትን የብረት በትር ያዘ እኔም እገድልሃለሁ ከዚህ ውጣ ምንም ትላላከኝ ዘንድ አልሻም አለው አባቴ ዮሐንስም ሰይጣን እንደሆነ በተረዳ ጊዜ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም እንዲወገድ አዘዘው በዚያችን ሰዓትም ሰይጣን በእርሱ ስልጣን እየሮጠ ሸሸ በማግስቱም ሮምና አባቴን ዮሐንስን አገኘችው ስለ አንተ ለሥራህ የምትገባ እንዳልሆንክ ብዙ ነገር ነገሩኝ እንዲተውህም ምክንያት ታመካኛለህ እንግዲህ ከፈለግህ ከሥጋህ ያልተሰበረ ሰውነትን አልተውም አለችም ይህም ሁሉ ስትናገረው አንዲት ቃልስ እንኳን አልመለሰላትም በትዕግስቱን የዋህነቱንም በተመለከተች ጊዜም ሰነፍ ልቡ ዝንጉ እንደሆነ አሰበች ስትናገርም የሀፍረትና የጉስቁልና ነገርን ትናገረው ነበረ በፊቱም አፈር ትጨምርበት ነበረ አንተ አገልጋይ እንደሆንክ ታምናለህ አለችው አባቴ ዮሐንስ እኛ አገልጋዮችሽ ነን እኔ አንዳጅ ነኝ አብሮ ኮሮስም የጽዳት ሰራተኛሽ ነው አላት ለተረገመችዋ ለሮምናም ከገዡ ባለሟሎች ፍቅረኛ ነበራት እርሷም ከእርሱ ደረሰች አባቶቼ የተውልኝ
ሁለት ባሮች በእኔ ዘንድ አሉ። ለረጅም ጊዜ ከእኔ ሸሽተው ነበር። በዚህችን እለት ግን ወደ እኔ ተመለሱ። እነርሱም የእኔ ባሮች እንደሆኑ አምነዋል። እኔም የአገልጋይነታቸውን ሰነድ እንድትጽፍልኝ ይሻለሁ አለችው። ያ ባለሟልም የአባቶችሽ ባሮች መሆናቸውን ካመኑ በእነርሱ ላይ ሶስት ምስክሮችን አዘጋጂ፣ በእነርሱም ላይ ትክክለኛ የሆነ የባርነታቸው ሰነድ ይጻፍ አላት። አባቴ ዮሐንስም ያደረገችውን ሁሉ በመንፈስ ቅዱስ አወቀ። ልጄ ሆይ ይህች ሴት ባሮቿ መሆናችንን እንድናምንላት ትሻለችና አስተውል። ልጄ ሆይ ስለዚህ ነገር ልቦናህን አታሳዝን፣ ነገር ግን ፍጹም ደስታን ተደሰተ። የምትሻውንም እናድርግላት እንመልስላትም እኛ ግን ማን እንደሆነን ጌታችን ኢየሱስ ክርስቶስ ያውቃልና አለኝ። አባቴ ዮሐንስም ትእዛዙን ሳይፈጽም ሮምና በታላቅ ኃይል መጣች። አባቴ ዮሐንስንም ያዘችው፣ አገልጋይ ሆይ ለምን ትሸሻለህ? እመቤትህ በመጣች ጊዜ ትቀበላት ዘንድ የማትፈጥነውስ ለምንድን ነው? ከመሬት ወድቀህስ ለምን አትሰግድላትም? አንተ ባሪያ አይደለህምን? አገልጋይ ሆይ ሽሽልኝ አለችውና በጥፊ መታችው። እስኪ ንገረኝ አለችው። እርሱም እኛ አገልጋዮችሽ ነን፣ እኔ እሳት አንዳጅሽ ነኝ፣ አብሮኮሮስም ጽዳት ሰራተኛሽ ነው አላልሁሽምን አላት። ዳግመኛም ቃሏን ደገመች። የማን ባሮች ናችሁ ንገሩኝ አለቻቸው። አባቴ ዮሐንስም እኛ በአንድነት አገልጋዮችሽ እንደሆንን ሶስት ጊዜ አረጋገጥኩልሽ አላት። እርሷም ሶስት ምስክሮች ካሉበት ከሀገሩ ምኩራብ አደረሰችን። የባርነታችንን ጽሑፍ በእኛ ላይ አጻፈች። አስቀድማ በምትቀመጥባት በዚያች መታጠቢያም የጋኔን ኃይል ነበረ። ለሰራተኞች በምታሰራበት ጊዜም በመሰረቷ ውስጥ ሴት ልጅ አደረጉ። በሕይወት እንዳለችም በላይዋ ሰሩባት። ከዚህም ተግባር የተነሳ የአጋንንት ኃይል ነበረባት። በየዓመቱ ሰይጣን በመታጠቢያው ቤት የዋሂቱን ነፍስ ያንቃት ነበረ። የመታጠቢያው ባለቤት ዲዮስቆሪዶስም እንዲህ የሚሆንባቸውን ዕለታት ያውቃቸው ነበረ። መልኩ ፍጹም ያማረ ልጅም ነበረው። ስሙም ዶማስ ይባል ነበር። እድሜውም 12 ዓመቱ ነበረ። አባቱ የሰይጣን ተግባር በሚከናወንበት በዚያች ዕለት ከመታጠቢያ ቤት እንዳይገባ ይከለክለው ነበረ። በመታጠቢያ ቤቱ ሶስት ወር ከቆየ በኋላም የዲዮስቆሪዶስ ልጅ ብቻውን ይታጠብ ዘንድ ወደ መታጠቢያ ቤቱ መጣ። እኔም እንደተለመደው ለመታዘዝ ከእርሱ ጋር ገባሁ። እርሱም ቀድሞኝ ገባ። ሰይጣንም ያዘውና አንቆ ገደለው። አገልጋዮቹም በተረዱ ጊዜ ወዮልን፣ ወዮት አለብን፣ ጌታችን ሞቷልና እያሉ ወጡ። ሮምናም በሰማች ጊዜ ልብሶቿን ቀደደች፣ የራስ ጸጉሯንም አከከች። ወዮልኝ፣ ወዮት አለብኝ፣ ጎስቋላዋ እኔ ምን እላለሁ? ገዢው በዲዮስቆሮስ ፊት የምቆምበት ስለሚወደው ስለ ልጁ ሞት የምናገርበት ምን ኃይል አለኝ? እርሱ ሞቷልና አለች። ሌላም ብዙ ተናገረች። በምኩራቡ ወዳሉትም ጣዖታቶችም ጮኸች። የጣዖቱንም ስም እየጠራች ዲዮርዳሚስ ሆይ እርዳኝ፣ ልመናዬንም ስማኝ፣ ጌታዬ ዶማስንም አድንልኝ። እኛ የኤፌሶን ሰዎች ሁላችን አንተ ዓለምን ሁሉ የምታረጋጋ እንደሆንክ እናውቃለን። የራስ ጸጉሯንም እያከከች ከሶስት ሰዓት ጀምራ ለሶስት ሰዓታት ቆየች። እርሷም ታለቅስ ነበረ። ብዙ ሰዎችም ተሰበሰቡ። ከዚህም በኋላ ከእነርሱ ስለዚያ ልጅ ስለ ሮምና ሐዘንና ለቅሶ የሚያዝኑ ብዙዎች ነበሩ። አባቴ ዮሐንስም ከሚያነድበት ቦታ ወጣ። ልጅ አብሮኮሮስ ወይ በዚች ሀገር የምን ጩኸት ነው? ሴትዮዋስ የት ናት አለኝ። ሮምናም ሲያነጋግረኝ በተመለከተች ጊዜ ፈጥና ያዘችው። ጠንቋይና አመፀኛ ሰው ሆይ በአንተና በጥንቁልና ምክንያት አማልክት ራቁን፣ ልመናዬንም አልሰሙኝም አለችው። አባቴ ዮሐንስንም በጥፊ መታችው፣ እንዲህም አለችው፣ ሰነፍ አገልጋይ ሆይ በእኔ ላይ ትዘባበት ዘንድ ደረስክን? ጌታዬን ሞት ስላገኘውም ትዘባበታለህን? ሰነፍ ባሪያ ሆይ ምን ትላለህ አለችው። አባቴ ዮሐንስም ይህንን ቃል ከሮምና በሰማ ጊዜ ወደ መታጠቢያ ቤቱ ገባ። በሞተው ልጅ ራስ በኩልም ቆመ። እርሱም ስላገኘው ነገር አደነቀ። መንፈሰ ርኩስንም ገሰጸው። ልጁንም ከሞት አነቃው። በትምህርተ መስቀልም ፊቱን አማተበ። በእጁም ይዞ አስነሳው። በተሰበሰቡትም በእነዚያ በጠላቶቹ መካከል በሕይወት ከመታጠቢያ ቤቱ አወጣው። ሮምናም ጌታሽን ውሰጂው፣ ምን ችግር የሌለበት ያው ጤነኛ ነው፣ በጌታችን በኢየሱስ ክርስቶስ ኃይል ደህና ሆኗልና አላት። ሮምናም የተደረገውን ነገር በተመለከተች ጊዜ ደነገጠች፣ አይምሮዋም ከእርሷ ተለያት። እርሷና በዚያ ሲመለከቱ የነበሩትም ሁሉ እንቅጥቅጥና ፍርሃት ያዛቸው። አባቴ ዮሐንስ ያደረገውን ተአምራትም ተመለከቱ። ሮምናም ከፍርሃት የተነሳ ወደ አባቴ ዮሐንስ ፊት ማየት አልተቻላትም። በዚህም ሰው ላይ ክፉ ተግባራትን ሁሉ በማድረጌ ወዮልኝ፣ ወዮት አለብኝ፣ ዋሸሁ እንጂ የእኔ አገልጋይ አይደለም፣ በጥፊ በትርም ስለመታሁት
በእኔ ላይ ይሁን አለች። ፈጽማማ ዘነች። አባቴ ዮሐንስም ወደ ሴትዮዋ ፊት ወደ አገኛትም ሐዘንና ሐፍረት በተመለከተ ጊዜ ጆአን ያዛት። አንድ አምላክ በሆነ በአብ ወልድ በመንፈስ ቅዱስም ይያለ ፊቷን በተከበረው ትምህርተ መስቀል ባረካት። ስለዚህም ሰውነቷን ጸጥ አደረገው። ነፍሷንም በቅዱስ ዮሐንስ ስልጣን ጣለችው። አንተ ማን እንደሆንክ እንድታስተምረኝ ለምንሃለሁ? ይህን ማድረግ የተቻለህ እግዚአብሔር ወይም የእግዚአብሔር ልጅ ብትሆን ነው አለችው። ዮሐንስም እኔ አንቺ እንደምትዩ እግዚአብሔር አይደለሁም፣ የእግዚአብሔር ልጅም አይደለሁም። ነገር ግን የእግዚአብሔር ልጅ ክርስቶስ ደቀ መዝሙሩ ነኝ አላት። ካመንሽበትም አገልጋዩ ትሆኛለሽ አላት። ሮምና መለሰችለት። በመፍራትና በመንቀጥቀጥም እንዲህ አለችው፣ የቸሩ አምላክ አገልጋይ ሆይ በአንተ ላይ ያደረጉት ክፉ ነገር መሳደቤንም መዋረዴንም ሁሉ ሐሰት መናገሬንም ሁሉ ይቅር በለኝ አለችው። ቅዱስ ዮሐንስም ይቅር ብሏት በአብ በወልድ በመንፈስ ቅዱስም እመኚ፣ ይህም ተግባርም ይቅር እንዲባልልሽ አላት። ይህችም ሴትም መለሰችለት፣ የአምላክ አገልጋይ ሆይ ከአንተ በሰማሁት ነገር አምናለሁ አለችው። ከዲዮስቆሮዲዶስም አገልጋዮች አንዱ ፈጥኖ ልጁ እንደሞተና ዮሐንስም እንዳዳነው ነገረው። ብዙዎችም ከእርሱ ጋር ተሰብስበው ነበርና ዲዮስቆሪዶስም በሰማ ጊዜ ከመሬት ላይ ወደቀ፣ እንደ ሞተ በድንም ሆነ። ያ አገልጋይም ሮምናን እያስተማረ ዶማስን ዮሐንስ ወዳሉበት የመታጠቢያ ቤት ተመለሰ። ጌታዬ ዶማስ ወይ ጌታዬ ዲዮስቆሪዶስ ሞተ አለው። ዶማስም አባቱ እንደ ሞተ በሰማ ጊዜ ከቅዱስ ዮሐንስ ወጣና ገዢው አባቱ ወዳለበት ሄደ፣ ወድቆ ሞቶም አገኘው። ወደ ቅዱስ ዮሐንስም ተመለሰና ከሞትኩ በኋላ ያስነሳኸኝ የቸሩ እግዚአብሔር አገልጋይ ሆይ እነሆ ገዢው የሆነ አባቴ ሞቷልና ዳግመኛም እርሱንም ይቅር ትለው ዘንድ ለምንሃለሁ አለው። አባቴ ዮሐንስም አትፍራ፣ አባትህ ሞትን የሞተ አይደለምና ሕያው ነው እንጂ አለው። አባቴ ዮሐንስም ከእርሱ ጋር አባቱ ወዳለበት ሄደ፣ ሮምናም ተከተለችው። ብዙዎቹም ፈጽመው ተሰብስበው ነበረ። በቀረበም ጊዜ አባቴ ዮሐንስ እጁን ያዘውና ገዢውን ዲዮስቆሪዶስን በስሙ ጠርቶ በአብ በወልድ በመንፈስ ቅዱስ ስም ተነስ፣ በእግርህም ቁም አለው። በዚያችም ሰዓት ፈጽሞ ከሞት ተነሳ፣ ምንም አይነት ሕመም አልነበረበትም። የተሰበሰቡትም አባቴ ዮሐንስ ያደረጋቸውን ተአምራትና ኃይላት አደነቁ። ከተሰበሰቡትም እርሱ አምላክ ነው ያሉ አሉ፣ ጠንቋይ ነው ያሉም አሉ፣ ለጠንቋይ የሞተውን ያስነሳ ዘንድ አይቻለውም ያሉም አሉ። ዲዮስቆሪዶስም ሰውነቱን ጸጥ አደረገ፣ አካሉንም በአባቱ በዮሐንስ እግር በታች ጣላት። ልጄን ያዳንከው አንተ እግዚአብሔር ነህን? እኔንም አዳንከኝ አለው። አባቴ ዮሐንስም አንተ እንደምታስበው እኔ እንደዚያ አይደለሁም፣ እኔ አገልጋዩ ደቀ መዝሙሩ ነኝ። ከሕያው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ኃይል ውጪ እኔ ያዳንኩት የለም አለው። ዲዮስቆሪዶስም መለስ ብሎ ሰገደለት። እድን ዘንድ ምን ላድርግ ዘዘኝ አለው። አባቴ ዮሐንስም በአብ በወልድ በመንፈስ ቅዱስ ስም እመንና ተጠመቅ፣ ዘላለማዊ ሕይወትንም ታገኛለህ አለው። ገዢው ዲዮስቆሪዶስም እኔ በእጅህ ነኝ፣ ቤተሰቦችም በአንተ እጅ ናቸው፣ እንደወደድህ ዘዘኝ አለው። ዲዮስቆሪዶስም አባቴ ዮሐንስ ወደ ቤቱ አስገባው፣ ሕዝቡንም እና ገንዘቡንም ሁሉ አሳየው። ይህንን ሁሉ ውሰድ፣ እኔም ቤተሰቦችንም ክርስቲያን አድርገን አለው። አባቴ ዮሐንስም መለሰለት፣ እኔ ገንዘብ የምሻ የምፈልግ አይደለሁም፣ ያለንን ሁሉ ትተን አምላካችንን ተከተል ነው እንጂ አለው። ከቅዱሳት መጽሐፍት ብዙ ትምህርትን አስተማረው። ገዢው ዲዮስቆሪዶስም ለቅዱስ ዮሐንስ ሰገደለት፣ እንዲህም አለው፣ የቸሩ አምላክ አገልጋይ ሆይ ይቅር በለኝ፣ በአብና በወልድ በመንፈስ ቅዱስምም አጥምቀኝ አለው። ቅዱስ ዮሐንስም በቤት ያሉትን ሁሉ አስመጣቸው፣ እኔ ልምከራቸው፣ የሃይማኖትን ትምህርትም ላስተምራቸው አለው። የህይወትን ጸጋ ያገኙ ዘንድ በአብ በወልድ መንፈስ ቅዱስ ስም አጠምቃቸዋለሁ አለው። ከዚህም በኋላ ሮምና መጣች። ዮሐንስ ባሪያዋ እንደሆነ የአባቴ ዮሐንስ ባሪያነት የተጻፈበትም በእጇ ነበረ። እያለቀሰችና እየተጸጸተችም ከእግሩ ስር ወደቀች። የቸሩ አምላክ አገልጋይ ሆይ ክርስቶስን የማምን ትምህርትን እንድታስተምረኝ ለምንሃለሁ፣ የበደሌን መጽሐፍም ከእኔ ውሰድ አለችው። አባቴ ዮሐንስም መጽሐፉን ከእርሷ ተቀብሎ ወሰደው። በአብና በወልድ በመንፈስ ቅዱስም ተጠመቂ እያለም አጠመቃት። ከዚህም በኋላ ቅዱስ ዮሐንስ ከዲዮስቆሪዶስ ቤት ወጣ፣ ወደ መታጠቢያውም ገባና ሰዎችን የሚያንቀውን ሰይጣን ከእርሷ አስወጣው። ወደ ዲዮስቆሪዶስ ቤትም ተመለሰ፣ ብዙ ሰዎችም ወደ እርሱ ተመለሱ። ወደ ቤትም በገባን ጊዜ የተሰበሰቡት ሁሉ ተበተኑ። ዲዮስቆሪዶስም ምግብ አዘጋጀልን፣ እግዚአብሔርንም አመሰገን፣ ምግብም ተቀበልን። ያም ቀን እስከሚነጋ ድረስም በዚያ ቦታ ተቀመጥን። የዚያች ሀገር ሰዎችም አርዳሚስ ለሚሏቸው አማልክት ታላቅ በዓልን አከበሩ። አባቴ ዮሐንስም በዚያ ቦታ ነበረ። አርዳሚስ በተባለው ጣዖት ፊትም ቆመ።
ስለ በዓሉ ቀንም ሁሉም የኤፌሶን ሰዎች ያማሩ ልብሶቻቸውን ለብሰው ተቀምጠው ነበር። የተከበረው አባት ዮሐንስም በዚያ ነበር። በመታጠቢያ ቤት በማንደድ የሚያገለግልበት ልብስም በእርሱ ላይ ነበር። አረማውያን በተመለከቱት ጊዜ በድንጋይ ወገሩት። ከእርሱም አንዲት ድንጋይም አልመታውም፣ ነገር ግን ድንጋይቱ ጣዖቱ እስከሚሰበር ድረስ ይማታ ነበረ። አባት ዮሐንስም እናንተ የኤፌሶን ሰዎች ወይ ለምን እንደዚህ ትሰንፋላችሁ? ለረከሱ አጋንንትስ ለምን ትሰዋላችሁ? ፍጥረቱን ሁሉ ለፈጠረ ለእግዚአብሔርስ ለምን ትታውታላችሁ? እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው አላቸው። ስለ ቅዱስ ዮሐንስ ከቁጣቸው ታግሰው ሳሉም ልትወግሩኝ ከወረወራችሁብኝ ድንጋይ ብዛት የተነሳ እነሆ አምላካችሁ ተሰበረ። የአምላኬን ኃይሉን ትመለከቱ ዘንድ ከፈለጋችሁ አስተውሉ፣ ንቁ፣ የምትመለከቱትን ለመቀበልም ፈጥናችሁ ኑ አላቸው። አባት ዮሐንስም ቆመና ጸለየ። ጌታ ኢየሱስ ክርስቶስ ሆይ ከአንተ በቀር ሌላ አምላክ እንደሌለ ያውቁ ዘንድ በእነዚህ ወንዶች ልቦና አንተ መፍራትን አሳድርባቸው እያለ ማለደ። በዚህችም ሰዓት በእግዚአብሔር በመሬት የሚዞር ቃልን ሰሙ። ድምፁንም በሰሙ ጊዜ 200 ወንዶች ወደቁ፣ እንደ በድንም ሆኑ። የቀሩትም ተመልክተው ለአባቴ ዮሐንስ ሰገዱ። ሙታንን የምታስነሳቸው ዘንድ እንለምንሃለን፣ እኛም በአምላክ እናምናለን አሉት። ቅዱስ ዮሐንስም መለሰላቸው፣ ደንዳኖች ወይ እናንተ የኤፌሶን ሰዎች ወይ ከልቡናችሁ ደንዳንነት የተነሳ ሙታንም ቢነሱ በእግዚአብሔር እንደማታምኑ አውቃለሁ፣ ልባችሁ እንደ ፈርዖን ልብ ነውና አላቸው። ቅዱስ ዮሐንስም አይኖቹን ወደ ሰማይ አነሳ፣ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወይ ሙታን ሁሉ በአንተ ስልጣን እንዲነሱ እንዲያምኑ ለምንሃለሁ አለ። በዚያን ጊዜም በምድር ታላቅ ንውጽውጽታ ሆነ። 200 የሞቱ ወንዶችም ተነሱ፣ በግንባራቸውም ከመሬት ወድቀው ለቅዱስ ዮሐንስ ሰገዱለት። ቸር ሆይ የምታዘን ምንድን ነው አሉት። እርሱም ገሰጻቸው፣ የሃይማኖትን ትምህርት አስተማራቸው፣ በአብ በወልድ በመንፈስ ቅዱስም አጠመቃቸው። በዚያም ከቆየ በኋላ በከተማው መካከል ተገለጠ፣ ሕዝቡም ሁሉ ተሰበሰቡ። አንዲት ሴትም ወደ እርሱ መጥታ ለቅዱስ ዮሐንስ ሰገደች። የቸሩ እግዚአብሔር አገልጋይ ሆይ አንድ ልጅ አለኝ፣ እርኩስ ሰይጣንም ያዘው፣ ከዚህም ሰይጣን የተነሳም ከጽኑ ስቃይ ወድቋል። እኔንም ልጄንም ይቅር እንድትለው ለምንሃለሁ፣ ከሰይጣንም እንድታድነው እሻለሁ አለችው። ቅዱስ ዮሐንስ ወይ እኔና አባቱን በአምላክህ እናምናለን አለች። ቅዱስ ዮሐንስም ወደዚያች ሴት ቤት ገቡ። በአልጋው ተኝቶም ወዳለው ወደዚያ ጎልማሳ ተመለከተ። የጎልማሳው እናትም ለቅዱስ ዮሐንስ ሰገደች፣ ልጃችንን ታድነው ዘንድ በምታመልከው በእግዚአብሔር ስም አምልሃለሁ አለችው። አባት ዮሐንስም ቀኝ እጁን ያዘው፣ ጎልማሳ ሆይ በጌታችን በኢየሱስ ክርስቶስ ስም አዝዣለሁና ከዚህ ተነሳ አለው። ድኖም ፈጽሞ ተነሳ፣ እግዚአብሔርንም አመሰገነ። ቅዱስ ዮሐንስም በዚያ ለተሰበሰቡት ሁሉ አስተማራቸው፣ በአብ በወልድ በመንፈስ ቅዱስም አጠመቃቸው። አይሁድም ይገድሉት ዘንድ ፈልገው እንደ ክፉ ውሾች በዮሐንስ ላይ ተነሱበት። ገዢው ዲዮስቆሪዶስም ከእጃቸው አዳነው። ከዚያም ቦታ ወጣን፣ የተመረጠች ሀገር ከምትባለዋ ቦታም ደረስን። ከ12 ዓመት ጀምሮ በዚያ ቦታ የተኛ ሰው ነበረ፣ በእግሮቹ መቆምም አይችልም ነበረ። አባቴ ዮሐንስም ባየው ጊዜ የጌታችን ሐዋርያ ሆይ ይቅር በለኝ እያለ በታላቅ ቃል አሰምቶ ተናገረ። ቅዱስ ዮሐንስም የሰውየውን ሃይማኖት በተመለከተ ጊዜ በጌታችን በኢየሱስ ክርስቶስ ስም ተነሳ አለው። ከዚህም በኋላ በዚህች ሰዓት ያ ሰው እግዚአብሔርን እያመሰገነ ፈጥኖ ተነሳ። ከአርዳሚስ አዳራሽ የነበረው ሰይጣንም አባቴ ዮሐንስ ያደረገውን ይህንን ተአምር በተመለከተ ጊዜ ከንጉሱ ባለሟሎች በአንዱ ሰው አምሳል ተመሰለ። ከእርሱ ጋራም መጽሐፍ ነበረ፣ ግልጥ በሆነ ቦታም ተቀመጠ። ንጉሱን ከሚከተሉት 2 ወንዶችም እያለቀሱ አለፉ። በዚያም ቦታ ባዩት ጊዜም ወደ እርሱ ቀረቡ። ወዳጄ ሆይ ሰላም ለአንተ ይሁን፣ ምን ያስለቅሰሃል አሉት። ሰይጣንም በልቡ ጥበቡ ያንን መጽሐፍ አሳያቸው። ይህ ምንድን ነው? በውስጡስ ምን አለ? የምታለቅሰውስ በምን ተግባር ነው? ክፉ ያደረገብህስ ማን ነው አሉት። ሰይጣኑም ጩኸትና ለቅሶን አበዛ። እኔ ታላቅ ችግረኛ ነኝ፣ ችሎታም ሕይወትም የለኝም። ችሎታው ካላችሁ ስራዬን ባወቃችሁ ነበር አላቸው። እነርሱም እኛ እንችላለን አሉት። በታላቁ በአርዳሚስ ማሉልኝ፣ ስለ እኔ ሞትም ቢሆን ለሕይወትም ቢሆን ራሳችሁን ትሰጡ ዘንድ ስራውንም እኔ እነግራችኋለሁ አላቸው። እነርሱም በስራው ሁሉ ከእርሱ ጋር የሆኑ ዘንድ ማሉለት። እርሱም ሰይጣኑም ጽሑፉን አዘጋጀላቸው። በመጀመሪያ እንዲህ አደረገ፣ ወርቅ የሞላ ታላቅ ስልቻ አሳያቸው። ከእኔ ጋራ ስለ ድካማችሁም እኔ ይህንን ወርቅ እሰጣችኋለሁ አላቸው። እነርሱም ስራህን ግለጥልን፣ እኛ
አናሳፍርህም አሉት። እርሱም እኔ የፍልስጤም ክፍል ከመሆን ከቂሳሪያ ሰዎች ወገን ነኝ። እኔ ከንጉሱ የቤት ልጆች አንዱ ነኝ። ወደ ኢየሩሳሌም የሚመሩኝ ሁለት ሰዎች ሰጠኝ። ከእነርሱ አንዱ ስም ዮሐንስ ይባላል፣ ሁለተኛውም አብሮኮሮስ ይባላል። እኔም ያስኳቸውና ወደ እስር ቤት ጨመርኳቸው። በአራተኛው ቀን የሀገሩን ገዢ ልጅ ፈልገው ወደ እርሱ ወሰዷቸው። የስራቸውን ክፉነትም ጠየቁ። ይህም በእነርሱ ላይ በዛ። ንጉሱም እንደ ስራቸው ይፈርዱባቸው ዘንድ መኳንንቱም እስከሚሰበሰቡ ድረስ በእስር ቤትም እንዲመልሳቸው አዘዘኝ። እንዳዘዘኝም ወደ እስር ቤት ይጨመራቸው ዘንድ በሚወስዳቸው ጊዜም በጥንቁልናቸው አመለጡኝ። ገዢውንም በነገርኩት ጊዜ ይቅር አለኝ። ምስኪን ሆይ ሂድና ፈልጋቸውም አለኝ። ካላገኘሃቸው ግን በክፉ አሟሟት እንደምትሞት እወቅ። ካላገኘሃቸውም ወደ እኔ አትምጣ፣ በየሀገሩ ሁሉ ዙር እንጂ አለኝ። ሰይጣኑም ይህንን ወርቅ አመጣላቸው። ንጉሱም እነሆ መንገዶችን እንዲያጠኑ ወይም እንዲጠብቁ አደረገ። ብዙ ሰዎችን በዚች ሀገር እንዳሉ ነገሩኝ። ስለዚህም እነዚህን ፈለግኳቸው። እነርሱ ግን እንዲህ እያለ ያለቅስ ሰይጣኑ ግን እንዲህ እያለ ያለቅስ ነበረ። እኔ ሰውነቴን፣ ልጆቼን፣ ቤቴን ተውኩ፣ በባዕድ ሀገርም መጻተኛ ነኝ። ወዳጆቼ ሆይ በመጻተኛነቴ ይቅርቱ ልኝ ዘንድ ተራሩልኝም ዘንድ ለምናችኋለሁኝ። እነዚህ የንጉሱ አገልጋዮችም ሰው ሆይ አትዘን፣ በዚህ ሀገር ጠንቋይ አለን አሉት። አዎ እኔ በጥንቁልናቸው ከዚያ ቦታ እንዳይሸሹ ፈራለሁ። ነገር ግን በምታገኟቸው ጊዜ ሰው በማያውቀው ስውር ቦታ አድርጓቸው፣ ግደሏቸው፣ ይህንን ወርቅ እሰጣችኋለሁ አላቸው። እነርሱም ዛሬ ከገደልናቸው ወደ ሀገርህ መመለስ ይቻልሃል፣ ከያዝናቸውም ከአንተ ጋር ወደ ቤት ብትወስዳቸው ይሻልሃል አሉት። እርሱም ግደሏቸው እንጂ እሺ አለ። ወደ ሀገር የመመለሱና ወደ ዘመዶች የመሄዱ አያሳዝነኝም አላቸው። እነርሱም በስውር ይገድሏቸው ዘንድ ያንን ወርቅም ይወስዱ ዘንድ ከሰይጣኑ ጋር ተስማሙ። ቅዱስ ዮሐንስም ሰይጣን ሊያደርገው የሚሻውን በጸጋ አወቀ። ልጅ አብሮኮሮስ ወይ ሰውነትህን አበርታ፣ በአርዳሚስ ምኩራብ ካለው ከሰይጣን ፈተናም ታገስ። እነሆ ሰይጣን ሁከት አስነስቷል፣ ተነስቶም በእኛ ላይ ብዙ ነገርን አምጥቷል። ከንጉሱ ሰራዊት ሁለቱን ታላላቆች በእኛ ላይ አስነስቷልና አለው። ስለ እኛም ክፉ ነገር ተናግረዋል። እነሆ ሰይጣን ከእነርሱ ጋር የተነጋገረውን ሁሉ ጌታ ኢየሱስ ክርስቶስ ነግሮኛልና ልቦናህን አበርታ፣ አትፍራ አለኝ። አባቴ ዮሐንስም እንዲህ ሲያነጋግረኝም እነዚያ ወንዶች መጡ። በዚያችም ሰዓት ከእኛ ጋር ተቀምጦ የነበረ ዲዮስቆሪዶስም ሳይኖር ያዙን። አባቴ ዮሐንስንም ስለምን ትይዙናላችሁ አላቸው። ስለ ጥንቁልናችሁ ነው አሉት። አባቴ ዮሐንስም ስለዚህ ነገር ስለ እኛ ማን ነገራችሁ አላቸው። እነርሱም የሚፈልጓችሁ እስከሚመጡ ድረስ በእስር ቤት እናደርጋችኋለን አሏቸው። አባቴ ዮሐንስም ከእናንተ ጋር ትክክለኛ ምስክር ካልመጣ ታስሩን ዘንድ አይቻላችሁም አላቸው። እነርሱም አባቴ ዮሐንስን በጥፊ መቱት፣ ይዘውም ወደ እስር ቤት ወሰዱን። ጠፍ በሆነች ምድረ በዳ ቦታም አደረጉን። በውስጧም የሚኖር አልነበረም። ከሰይጣን ጋር እንደተስማሙም ሊገድሉን ተዘጋጁ። ሮምናም ፈጥና ወደ ዲዮስቆሪዶስ ሄደችና በእኛ ላይ የደረሰውን ሁሉ ነገረችው። ይህንን በሰማ ጊዜ ንጉሱም እስኪያገኘን ድረስ በትጋት ፈለገን ከእነርሱም ከእጃቸው ያድነን ዘንድ ለእነዚያ ሁለት ወንዶች በሚያስደንቅ አነጋገር አናገራቸው። በቅዱስ ዮሐንስ ምክንያት ወደ ንጹሐን ሰዎች ለምን ሄዳችሁ አላቸው። የሚጣሉ አጣሊያዎችም አልደረሱም። እናንተ ለምን ከዚያ በረሃ ደረሳችኋቸው? ለመፍረድ የእስር ቤትም አይደለም፣ በስውር ትገድሏቸው ዘንድ ነው እንጂ ስለ እነዚህ ወንዶች የሚጣሏችሁ እስከሚመጡ ድረስ በቤቴ ይቀመጡ፣ ሕጉ እንደሚፈቅደውም አወቃቅሳችኋለሁ አላቸው። እነዚያ ሁለት ወንዶችም እርስ በርሳቸው ከእነርሱ እያንዳንዳቸው ይዘን እንጠብቃቸው ዘንድ እያንዳንዳቸውን ብናመጣቸው ይሻላል፣ ከእኛ ትርቃላችሁና አሉ። ሰይጣን ከነበረበት ቦታም ደረሱ፣ ነገር ግን አላገኙትም። ሀገሩን ሁሉ ዞሩ፣ ነገር ግን ወሬውንም አላገኙም። ወደ ገዢው ዲዮስቆሪዶስም ይመለሱ ዘንድ ፈሩ፣ የሀገሩ ገዢ ነው እና በጽኑ ሐዘንም ተቀመጡ። ከዚህም በኋላ ሰይጣን ተገለጠላቸው። ወዳጆች ሆይ ለምን ትሰንፋላችሁ? የደረሳችሁበትን ሁሉ ወቁ አላቸው። እነርሱም ዲዮስቆሪዶስ ከእጃችን አድኗቸዋል። በመካከላችንም እየተመላለስህ ከእኛ ጋር ብትሆን ኖሮ ከእነርሱ አንዱን እንዲያለቅስ እንዲያዝን ማድረግ ይቻላል። ብዙዎችም ሰበሰባቸው። ለሁለት ሰዎችም የተናገረውንም እንደ መጀመሪያ ነገራቸው። በአባቴ በዮሐንስ የተደረገውንም ፈጽሞ ትሰማላችሁ አላቸው። ከእነርሱም ብዙ አይሁድም ወደ ዲዮስቆሪዶስ ሄዱ። በሩንም ሰብረው በቁጣ ዲዮስቆሪዶስ ወይ አንተ የሀገሩ ገዢ ስትሆን ጠንቋዮችን በቤትህ ታስቀምጥ ዘንድ አይገባም። ወደ እኛ
ካልመለስካቸው ቤትህን እናቃጥላለን፣ ሀብት ንብረትህንም እንዘርፋለን፣ አንተንም ልጆችንም እንገድላለን፣ ሳትወድ በግድም እንወስዳለን አሉት። ዜናህንም በሀገሩ ሁሉ ይዳረሳል፣ ሰዎችም በቤትህ ተሰበሰቡ። ዲዮስቆሪዶስም በቅዱስ ዮሐንስና ደቀ መዝሙሩን ይፈልጓቸው ጀመረ። አባቴ ዮሐንስም የመጡ ብዙ ሰዎችን በተመለከተ ጊዜ ገዢው ዲዮስቆሪዶስን እኛ ገንዘብ የምንሻ አይደለንም፣ የስጋችን ግርፋትም አንፈራም፣ አንተ ግን ስለ ንብረት መጥፋት ትፈራለህ ታዝናለህም፣ እኛንም መምህራችን የሞታችንን መስቀል ተሸክመን እንከተለው ዘንድ አስተምሮናልና አለው። ዲዮስቆሪዶስም ቅዱስ ዮሐንስን እንዲህ አለው፣ ስለ አንተም እነሆ ቤቴን ያቃጥላሉ እኔንም ልጆችንም ይገድላሉ አለው። ቅዱስ ዮሐንስንም አንተንም ልጆችህንም ከገንዘብህም አንዷንም አይነኩም ከጸጉራችሁም አይወድቅም፣ ነገር ግን ወደሚፈልጉን ወደ እነዚያ ሰዎች መልሰን አለው። የሚሻሉኝ የተሰበሰቡትም እነዚያ ናቸውና አንተና ልጆችህም በቤታችሁ ሁኑ፣ የእግዚአብሔር ኃይል ትመለከታላችሁና አለው። ዲዮስቆሪዶስም ወደ እርሱ መለሰን፣ ወደ አርዳሚስም አዳራሽ ወሰዱን። ቅዱስ ዮሐንስም ወደ ምኩራቡ በቀረበ ጊዜ ኤፌሶን ሰዎች ይህ ምኩራብ ምንድን ነው አላቸው። የአርዳሚስ ነው አሉት። ዮሐንስም ለትንሽ ሰዓት ከዚህ እንቁም አላቸው። እነርሱም ቅዱስ ዮሐንስ እንደተናገራቸው ቆሙ። ዓይኖቹንም ወደ ሰማይ አነሳ። ጌታ ኢየሱስ ክርስቶስ ሆይ በአንተ ኃይል ይህ ምኩራብ ይውደቅ፣ ከዚህ ሕዝብም አንድስ እንኳን አይሙት አለ። ቅዱስ ዮሐንስ እንደተናገረው ፈጥኖ ተደረገ፣ ምኩራቡም ወደቀ። ይኸው ቅዱስ ዮሐንስም በምኩራቡ ያለውን ሰይጣን የረከስክ ሰይጣን ሆይ አለው። ሰይጣንም መለሰና ምን ትሻለህ አለው። ቅዱስ ዮሐንስንም በዚህ ምኩራብ ስትኖር ምን ያህል ዘመንህ ነው አለው። ሰይጣንም 49 ዘመኔ ነው አለው። ቅዱስ ዮሐንስም የንጉሱን አገልጋዮች ያስነሳህብኝ አንተ ነህን አለው። ሰይጣንም አዎ እኔ ነኝ አለው። ዮሐንስም ከዚህ ሀገር ትወጣ ዘንድ በናዝራዊው በጌታችን በኢየሱስ ክርስቶስ ስም አዝሃለሁ፣ ዳግመኛ እስከ ዘላለሙ አትመለስም አለው። ሰይጣንም ፈጥኖ ወጣ። ስለዚህም የተሰበሰቡት ሰዎች ሁሉ ስላዩት ነገር ደነገጡ። ሁሉም በአንድ ቦታ ተሰበሰቡ። እያንዳንዳቸውም አንዱ ለአንዱ እንደዚህ እያደረጉ እነዚህ እንዳደረጉት ያለ ነገር አላየንምና ኑ ይዘን ለሀገሩ ገዢ እንስጣቸው፣ እንደ ኦሪቱ ሕግም እንግረፋቸው ተባባሉ። ስሙ መራራውን የተባለ አይሁዳዊ ሰውም ከእነርሱ ጋር ነበረ። ይህ ሰውም ጠንቋዮችን አስወግዱ፣ እነዚህ ሰዎች ከክፉን ጥበብ ሁሉ ያውቃሉና ብንገድላቸው ይሻላል፣ ስለ እነርሱም እንመርምር አላቸው። እነርሱም መልካም ተናገር ካሉት መራውንም የተሰበሰቡትን አወካቸው። ነገር ግን ቃሉን አልተቀበሉትም፣ ወደ ሀገሩ ገዢ ወሰዱን እንጂ በእጃቸውም አሳልፈው ሰጡን። መኳንንቱም እነዚህን ሰዎች ወደ እኛ የመጣችኋቸው በምን ምክንያት ነው አሏቸው። ጠንቋዮች ስለሆኑ ነው አሏቸው። መኳንንቶቹም ጠንቋዮችን በጥንቁልናቸው ያደረጉት ምንድን ነው አሏቸው። ህዝቡም ሲመልሱ ከንጉሱ አገልጋዮች የሆነው ወደ እኛም የመጣው መራውን የተባለው ሰውም ስለ እነርሱ ነገራቸው። እርሱ የሰራቸውን ክፋት ያውቃልና። መራውንም የተባለው ሰውም ስለ እርሱ የምትናገርለት ሰው ወደ እኛ ይምጣና እውነተኛውን ነገር ይንገረን፣ እርሱንም አካሳሾች እስከሚመጡ ድረስ በእስር ቤት ያኑሯቸው አሉት። እነርሱም ወደ እስር ቤት አስገቡን፣ በሰንሰለትም አሰሩን። የተሰበሰቡትም ሁሉ ስለ ንጉሱ አገልጋዮች ይመረመሩ ዘንድ ሰው ባለበት ሀገር ሁሉ ወጡ፣ በሀገርም አገኟቸው። አዋጅ ነጋሪም ለሶስት ቀን ያህል በየሀገሩ በየአውራጃው ሁሉ ዞረ፣ የሚፈልጉትን ሰው ግን አላገኙም። ወደ መኳንንቱም ተመለሱና ይህ ሰው አላገኘነውም አሏቸው። የሀገር ሽማግሌዎችም መለሱላቸው፣ እነዚህ መንገደኞች በእስር ቤት ይቀመጡ ዘንድ ስርዓት አይደለም፣ በእነርሱ ላይ ትክክለኛ ምስክር ወይም ከሳሾችን አላገኘንምና አሉ። መኳንንቱም ወደ እኛ ላኩ፣ በስውርም ደረሱብን፣ እኛንም አስፈራሩን። በዚያች ሀገርም እንድንቀመጥ ከትምህርታችንም ምንም ምን እንዳናስተምር አዘዙን። ከሀገርም አስወጡን፣ ከአውራጃዎቿም ሁሉ ያስወግዱን ዘንድም ወታደሮችን ወደ እኛ ላኩ። ከባህር በወጣ ጊዜ አባቴ ዮሐንስ ወደ ነበረበት ቦታም ወደ አደረሰን። ሶስት ቀንም ተቀመጥን። ጌታችን ኢየሱስ ክርስቶስም አባቴ ዮሐንስም በሕልም ተነጋገረው። ጌታችንም እነሆ እኔ ጌታህ ነኝ አለው። ጌታችንም ተነሳና ወደ ኤፌሶን ሂድ፣ ከሶስት ቀን በኋላም በደሴቲቱ ያስሩሃል። ይህችም በአንተ ዘንድ የምትወደድናት እነሆ በአንተ ላይ ጽኑ ስቃይ ያመጣብሃል። ይህችም በአንተ ዘንድ የምትወደድናት ለረጅም ጊዜም ትቆያለህ አለው። ስለዚህም ፈጥነን ተነሳንና ወደ ኤፌሶን ገባን። በገባን ጊዜም በዚያች ያሉ ምኩራቦች ሁሉ ወደቁ፣ ከእነርሱ የተረፈ አልነበረም። ቅዱሱም ከመታሰሩ አስቀድሞ በኤፌሶን ይህንን አደረገ፣ በእርሱም ተአምራት ተገለጡ። በደሴቶቹም ውስጥ
መገፋት ደረሰበት። ይህም ጽሑፍም በዚህ መጽሐፍ ፍጹም ትልቅ ነው። ስሙም ቀማድን ይባላል። ስለዚህም እግዚአብሔርን አመሰገነው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አጋዥነት የዘብዴዎስ ልጅ የጌታችን የኢየሱስ ክርስቶስ ደቀ መዝሙርና ወዳጅ ድንግልና ወንጌላዊ የሆነ የቅዱስ ዮሐንስ የእረፍቱና ከዚህ ዓለም የመፍለሱን ነገር የሚናገር መጽሐፍ ይህ ነው። ይኸውም በጥር አራት ቀን ከደሴቶቹ በአንዷ በጥሞስ በተባለች ተፈጸመ። ይህም የቅዱስ ዮሐንስ አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። ዓለምን ሁሉ ካዳነው ከእግዚአብሔር ትእዛዝ በምስጋናም ወደ ሰማይ ካረገ በኋላ ለእያንዳንዱም የቅዱሳን ሁሉ መሄጃ ከእግዚአብሔር ድርሻው ሆኖ እጣ በወጣበት ሀገር ሆነ። የዘብዴዎስ ልጅ የቅዱስ ዮሐንስም እጣም እስያ ነበረች። ወደ ኤፌሶን በገባ ጊዜም ይህች የሀገሮች ሁሉ እናታቸው መዲናቸው ኤፌሶን ናት። በሕያው እግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ስምም በታላቅ ተጋድሎ በምታስጨንቅ ድካም አስተማራቸው። ድካምና ተአምራቱም ቁጥር አልነበረውም። ከትዕግስት ከስቃይ ከፈተና በኋላ ከዚያች ሀገር ሰዎች ያገኘው ብዙ ነው። ይህ መጽሐፍ እንደሚናገረው ከኤፌሶን ይልቅ የዚያች ሀገር ሰዎች ሁሉ አምልኮ ጣዖትን ያበዙ ነበረ። ዜናውም በሐዋርያት ሥራ ተጽፎ ይገኛል። በሐሰት ያመልካሉ። አዋቂ ማን ነው እንደተባለውም ቅን ነገር አልነበረም። የኤፌሶን ሰዎች ለምኩራባቸው አማልክት ለታላቁ አርዳሚስ መርዳትን ያበዙ ነበርና ቅዱስ ዮሐንስም ያንን ምኩራብ ካፈረሰው በኋላ በጌታችን በኢየሱስ ክርስቶስም በትምህርቱ ብዙ ተአምራት አደረገ። ይህችን ሀገርም በጣዖት ከመጎስቆል አዳናት። ጥቅም ከሌላት ከመራራው አምልኮም አዳናቸው። እግዚአብሔር ኢየሱስ ክርስቶስን ምስጉን አባቱን አዳኝ የሆነ መንፈስ ቅዱስንም ወደ ማወቅም መለሳቸው። በሀገሩ ሁሉም በጌታችን በኢየሱስ ክርስቶስ ስም ቤተ ክርስቲያንን ሰራ። እውቀቱም ነበራቸው። ሁሉም ሐዋርያት ስራቸውን ከፈጸሙ በኋላ ከዚህ ዓለም ተለዩ። ቅዱስ ጴጥሮስ በሮም ተሰቀለ። ዳግመኛም ቅዱስ ጳውሎስን ራሱን ቆረጡት። ቅዱስ ዮሐንስን በሕይወት ሳለ በእስክንድሪያ ሁለት ቀን ጎተቱት። ከእነርሱም ሐዋርያት እያንዳንዳቸው በሀገር ይረዳዱ ነበረ። ሁሉም በመከራ ተጋደሉ። የእያንዳንዱም ብዙ ስቃይ ነበረው። ብፁዕ ቅዱስ ዮሐንስም ከጌታችን ትንሣኤ በኋላ እስከ ደማቴዎስ ንግሥና ድረስ ለሰባት ዓመት ያህል ብዙ ዘመን ኖረ። ከዚህም በኋላ ፈጽሞ ሸመገለ። ሞትንም በሰይፍ በምንም ቢሆን አልቀመሰም። በስቃይም ቢሆን በወንጌል እንደተጻፈው እግዚአብሔር ከንጽህናው የተነሳ ይወደው ነበርና እርሱ የእግዚአብሔር ወዳጅ ነውና ከስጋውም ከነፍሱም ንጽህና የተነሳ በሰማይ በአባቱ እቅፍ በሚቀመጠው በአንድ በእግዚአብሔር ልጅ ጎን ይቀመጥ ዘንድ የሚገባው ሆነ እንጂ። ልቡናን ሁሉ ከፍ የሚያደርግ የመለኮትን ወንጌል ከጻፈ በኋላም አቡቀለምሲስ ተባለ። ፍጥሞ በተባለ ደሴትም ምሉ የሆነ የእግዚአብሔርን ምስጢራት ተመለከተ። እግዚአብሔርም ስሙ ይባረክና ከዚህ ዓለም ድካም ያድነው ዘንድ ወደደ። ብፁዕ ዮሐንስም ፈጽሞ በእግዚአብሔር ተደሰተ። በኤፌሶን የተሰበሰቡትም ከእርሱ ጋር ተደሰቱ። እግዚአብሔር ጌታችን ኢየሱስ ክርስቶስን በመልኩ በአካል በማየታቸው ተደሰቱ። በሁሉም የሰንበት ቀን የተሰበሰበው ሰው ሁሉ ሕዝቡን በመንፈስ ይደሰት ነበረ። የሕፃናት ቤተ ክርስቲያናቸው በምትሆን በሰማያዊት ኢየሩሳሌም እንደሚኖሩትም መንፈሳዊ ዝማሬ ምስጋና አቀረቡ። ወንጌላዊ ቅዱስ ዮሐንስም መንፈሳዊት በሆነች አነጋገር ለሕዝቡ ሁሉ ማስተማርን አስቀደመ። የተወደዳችሁ መንፈሳዊያን የመልእክቴ ተባባሪዎች ወንድሞች ሆይ በእግዚአብሔር በጌታችን ኢየሱስ ክርስቶስ መንግሥት በእናንተ እጅ በእኔም እጅ እግዚአብሔር ጌታችን ኢየሱስ ክርስቶስ ያደረገውን ስንቱን ተአምር ተመለከታችሁ። ትምህርቱ መንፈሳዊ ነው፣ ጸጋው ምን ይበዛ፣ እውቀቱ፣ ትእዛዙ፣ መረጋጋቱ፣ ክብሩ ዓይናችሁ እንዲያይ ጆሮአችሁም እንዲሰማ በቸርነቱ ብዛት ከእርሱ ያገኛችሁን ታላቅነት ምን ያህል ነው። ነገር ግን በዓይኖቻችሁ የተገለጠች አይደለችም። ተግባራትስ ወይም ሕጎች ለመፈጸምና ብፁዕ ለመሆን ዝግጁዎች እንድትሆኑ ከልባችሁ ትጉዎች ሁኑ። በስራችሁና በእግዚአብሔር በጸናችሁ ጊዜ እናንተ ፍጹማን ናችሁ ብሏልና። ስለ ስንፍና በየጊዜያት ሁሉ የምትሰሩ ሁኑ። እናንተ መረጋጋትን አውቃችኋል። ይህም እግዚአብሔር ጌታችን ኢየሱስ ክርስቶስ እናንተን ለማዳን ያደረገው ምስጢር ነው። ወንድሞች ሆይ ከእርሱ የተነሳ እየፈራችሁ በአንደበቴ ለማዳን እንድትሆኑ ይማጸናችኋል። መንፈስ ቅዱስን አታሳዝኑ፣ አትፈትኑት፣ አትናቁትም። በእናንተ ላይ የምትወጣ የምትወርድ የልቦናችሁን ምስጢር እርሱ ያውቃልና ስራችሁን ወንጀላችሁንም ሁሉ ያውቃል። እግዚአብሔርን አታሳዝኑት። መሐሪ ይቅር ባይ ነው፣ ታጋሽ ነው፣ ለተለዩትም የተለየ ነው። ጉስቁልና እርኩሰትም የለበትም፣ ሽንገላ ቁጣም የለበትም።
እርሱም ብቻ ለሚወዱት ጣዕሙ የሚናቅ አይደለም። ከስሞች ሁሉ በላይ የሆነ ስሙም እግዚአብሔር ነው። በመመለሳችሁ በቀናች መንገዳችሁ ይደሰት ዘንድ በእርሱ የጸናችሁ ትሆኑ ዘንድ ይገባል እንጂ በሕይወታችሁ ይደሰታል። ይህም የዋህነትና መታገስ መከራን መቀበል ነው። በበጎ ሥራችሁ ሁሉ መከራን በመታገሳችሁ ይደሰታል። በንጽህናችሁም እርሱን በመውደዳችሁም ይደሰታል። ይቅርታችሁን ያፋጥናል፣ ንስሐችሁንም ይቀበላል። ከክፉ ነገርም ሁሉ ብታደርጉም ትእዛዙንም መከተል ቸል አትበሉ። በንጹህ ሕሊና ወደ እርሱ ከተመለሳችሁም ስለ ሰው ልጆች ሁሉ ጥፋት ስለሚያዝን ልብ ልመናችሁን ይቀበላል። ከዚህም በኋላ ቅዱስ ዮሐንስ ሥርዓትን ከፈጸመ በኋላ ከተባረከው ህብስት ለራሱ ወሰደ፣ አስቀድሞም እርሱ ተቀበለ፣ ለተሰበሰቡትም ሰጣቸው። ለእርሱ የተዘጋጁ የሆኑ ዘንድም አለደ፣ ሰላምንም ሰጣቸው፣ ወደ ማህበራቸውም ላካቸው። ከዚህም በኋላ ተማሪው አብሮኮሮስ ከወንድሞች ሁለቱን ይወስድ ዘንድ ጠየቀ። ከእርሱም ጋርም መንሹም ወፈሩ ነበረ፣ እንዳዘዘውም አደረገ። ከእርሱ ጋርም በስውር ወደ ውጭ ወጣ። ሲሄድም ትእዛዙን ተቀበልን፣ እንዳዘዘንም አደረግን። ልብሶቹን አወረደ፣ በመቃብርም ተቀመጠ፣ በእርሱ ላይም ቆመ፣ በፍታም ለበሰ፣ እጆቹንም ወደ እግዚአብሔር ዘረጋ፣ ወደ ምስራቅም ተመለከተ፣ እንዲህም እያለ ጸለየ። በተቀደሰው ስምህ አስተምር ዘንድ ለአንተ ደቀ መዝሙርነት በችግሬ የመረጥከኝ ጌታ ኢየሱስ ክርስቶስ ሆይ በቅዱሳን ነቢያትህ አንደበት አስቀድመህ አስተማርክ። በፍጹም ልቡናቸው ለመዳን የሚሹትንም አንተ ዘወትር ታድናቸዋለህ። የመጀመሪያው አንተ ነህ፣ ፍጥረቱ ሁሉ ያውቅ ዘንድ ራሱን ሰጠህ፣ ህዝቡም ሁሉ ያረጋጋ ዘንድ ከእርሱ ታላቁንም ታናሹንም አይጥንም። ለሰውነቱም የተለመደች አደረጋት፣ የዋህ ነው። የሞተች ስትሆን ተገለጠላት፣ ተቀበላት። እርሷን በኃጢአት ጉስቁልና የተቀባች ነበረች። ለእርሱም ንጹሕ ሙሽራ አደረጋት። እጇን ይዘህም ከሰይጣን ውድቀት ወይም ፈተና ዳንካት፣ ከሰይጣኑም መለስካት። ከእግሯ በታችም ድካምን አደረግህ፣ እርሱ ብቻውን ቅዱስ ነው። ሰውን ወዳጅ አምላኪ ኢየሱስ ክርስቶስ ሆይ በቅዱሳን መካከል ይኖራል፣ በመታሰቢያው የሚንቁት አይደለም። የሰማያዊ ደስታን ለሚፈሩት በመሬትና ከመሬት በታችም ላሉት በጎ ሰዎች ደስታቸው ነህ። ዝግጁ ሆነው ለሚቀበሉት ክብሩንም ለሚያመሰግኑት ቅን ልቦና ላላቸው ሰዎች ጠባቂያቸው ነው። እኔ አገልጋይህ ነኝና ተቀበለኝ። ከዚህ ከኃላፊው ዓለም ድካም ታድነኝ ዘንድም እንደ ቃልህ እንደ ትእዛዝህ ታድነኝ ዘንድ ይገባል። ጌታዬ ሆይ አመሰግንሃለሁ፣ ከዚህ ዓለም ጉስቁልና አንተ በንጽህና ጠበቅከኝ። አቤቱ አንተ የመረጥከኝ አንተን መፍራት በልቦናዬ ትዳር፣ የኃጢአትንም ፍላጎት ከእኔ አርቅልኝ። በእርሷም ችዬ የስጋን ፍላጎትና መናወጽ ሁሉ አስወገድኩኝ፣ ከስጋዬም የኃጢአትን ፈተና አወጣህ። ሰውነቴንም የምትነድድ ክፉ ተግባርን እንድትንቅ አደረካት። የከበበችኝን የኃጢአት ሰንሰለትም ቆረጥክ፣ መንገዴንም ያለ ሐሰት የቀናች አደረካት። መጀመሪያም ስህተት የሌላት የቀናች ሃይማኖትን ሰጠኸኝ፣ በውስጤም ሕግን ጻፍክልኝ። እስከምሻ ድረስም ከአንተ በቀር ሌላ አላደረክልኝምና ሌላውም ታላቁ ተግባርስ ምንድን ነው? ከአንተ የሚከብር የሚወደድ የሚጣፍጥ ማን ነው? የሚመስልህስ ማን ነው? አቤቱ ወደ እኔ ተመለስ፣ ተስፋ የማደርግህ የአገልጋይህ የዮሐንስ ነፍስንም ተቀበላት። እነሆ የሰጠኸኝ መልእክቴን ፈጸምኩ። እነሆ በመቅረብ እንባን በመተውና በእረፍቱም ወደ አንተ መጣሁ። አቤቱ ሆይ መንገዴን በሰላም እንደምትጠርግልኝ ያውቃለሁ፣ በቤትህም ክብር አለ። የተባረከው ዮሐንስም ይህን ሲናገር በግንባር ወደቀና ጉልበት ሁሉ ለአንተ ይሰግዳል እያለ ሰገደ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። የእግዚአብሔር ሰላም ከእናንተ ጋር ይሁን አለን። ወደ ከተማም ሂዱ፣ ወንድሞችንም ያዘዝኳቸውን ሁሉ ይጠብቁ ዘንድ ንገሯቸው። ስለ እናንተ እንዋቀስ ዘንድ አለንና ከእግዚአብሔር ፈቃድም ምንም ምን ያጎደልኩባችሁ የለም። እናንተም ትከፍላላችሁ፣ እኔም ከደማችሁ ንጹህ ነኝ። ከምትማሩትም የሰወርኩባችሁ የለም፣ ያላስተማርኳችሁ ምንም የለም። ትጠብቁ ዘንድም ከእኔ ተምራችኋል። እንዳይፈረድባችሁ ፍርዳችሁም እጥፍ ድርብ እንዳይሆንባችሁ ጌታችን እንደተናገረው ብዙ የሰጧቸውን ብዙ ይፈልጉባቸዋልና እርሱ ጌታችን ኢየሱስ ክርስቶስም ለዘላለሙ ከእናንተ ጋር ይኑር፣ ያጽናችሁ፣ ከኃጢአት ብቻ በቀርም ፈቃዳችሁን ይፈጽምላችሁ። ዮሐንስም ከዛሬ ጀምሮ ከእናንተ ጋር አልኖርም አለን። እኛም ይህንን ነገር ከእርሱ በሰማን ጊዜ መራራ ለቅሶን እያለቀስን እጁንና እግሩን እጅ ነሳን፣ በጉድጓዱም ተውነው። ወደ ከተማም ሄደን ለወንድሞች ነገርናቸው፣ እርሱም ወደዚያ ቦታ ፈጥነው ወጡ። ቅዱስ ዮሐንስንም ግን አላገኘነውም። ልብሱን ጫማውን ከመሬት ወድቆ አገኘን እንጂ ጉድጓዱም አፈር መልቶበት ነበረ፣ የቆፈረውም አልታወቀም። ስለተደረገው ነገርም አደነቅን። ከሞላው አፈርም የተነሳ ብዙ
ቦታው የት እንደሆነ አልተረዳንም። ይህንን ጸጋ የሰጠን እግዚአብሔርን እያመሰገንን ወደ ከተማ ተመለስን። ወዳጁ ዮሐንስን አከበረው፣ ከዚህ ከመራራው ሞትም አዳነው። ስለዚህም እግዚአብሔር ወልድን እናመሰግነዋለን። ከአባቱና ከመንፈስ ቅዱስ ጋር ምስጋና ይገባዋል። የቅዱስ ዮሐንስ ጸሎቱ በረከቱ የረዳትነቱም ሀብት የጌታችን የኢየሱስ ክርስቶስ ቸርነት ከሁላችን ከጥምቀት ልጆች ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሜን።